ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብፅ አቻቸው ባድር አብደላቲ ጋር በአካል ባደረጉት ውይይት በኢትዮጵያ የህዳሴ ግድብ ውሃ ሞላልና አስተዳደር ዙሪያ አስገዳጅ የሶስትዮሽ ስምምነት ላይ መድረስ እንደሚያስፈልግ አጽንኦት ሰጥተው ተናግረዋል። ብሊንከን የውሃ ጉዳይ ለግብፅ የህልውና ጉዳይ እንደሆነም በውይይቱ ላይ አንስተዋል። በግድቡ ውሃ ሞላልና አስተዳደር ዙሪያ ስምምነት ላይ በመድረስና በታችኛው ተፋሰስ አገሮች ጉዳት ባለማድረስ አስፈላጊነት ላይ ከአብደላቲ ጋር እንደተወያዩ ብሊንከን አስታውቀዋል። ብሊንከንና አብደላቲ የሶማሊያን የግዛት አንድነትና ሉዓላዊነት በማክበር አስፈላጊነት ዙሪያ ጭምር እንደተነጋገሩ ተገልጧል። አሜሪካ የህዳሴ ግድብ ውዝግብ አሁንም በዲፕሎማሲያዊ መንገድ ሊፈታ ይገባል የሚል አቋም አላት። በአማራ ክልል ውስጥ የሚንቀሳቀሱ የረድኤት ድርጅት ሰራተኞች በሁኔታው ተለዋዋጭነት ሳቢያ ስራችንን ለማከናወን ከየትኛው ታጣቂ ጋር መነጋገር እንዳለብን ግራ ገብቶናል ማለታቸውን ዘሁማኒቴሪያን ዘግቧል። የፋኖ ታጣቂዎች በተለይ ኢትዮጵያውያን የረድኤት ሰራተኞች ለመንግስት መረጃ ሊሰበስቡ ይችላሉ በማለት በጥርጣሬ እንደሚያዩቸውና አንዳንዴም የረድኤት ተሽከርካሪ ሾፌሮችን አስቁመው የእነሱን ዓላማ እንዲደግፉ ማብራሪያ እንደሚሰጧቸው ከምንጮች መስማቱን ዘገባው አመልክቷል። ሆኖም የአብዛኞቹ ጥቃት ፈጻሚ አካላት ዓላማ ገንዘብ ማግኘት ላይ እንጂ ፖለቲካዊ እንዳልሆነ ምንጮች መግለጣቸውን ዘገባው ጠቅሷል። የፋኖ ታጣቂዎች በረድኤት ድርጅት ሰራተኞች ላይ በሚፈጸሙ ጥቃቶች እጃቸው እንደሌለበት በመግለጽ ከአሁን ቀደም ጥቃቶችን አውግዘዋል። በምስራቃዊ ትግራይ የጉሎ መህዳ ወረዳ ነዋሪዎች የኤርትራ ወታደሮች አፈና እየፈጸሙባቸው እንደሆነ መናገራቸውን የክልሉ ቴሌቪዥን ዘግቧል። ነዋሪዎቹ የክልሉና የፌዴራሉ መንግስት የተፈናቀሉ ዜጎች እንዲመለሱ፣ የትግራይ የግዛት አንድነት እንዲከበርና አካባቢው ከአፈና ድርጊቶች ነፃ እንዲሆን እንዲያደርጉ መጠየቃቸውን ዘገባው አመልክቷል። በወረዳው በርካታ አካባቢዎች በኤርትራ ሰራዊት ቁጥጥር ስር እንደሚገኙም ተገልጧል። የኤርትራ ሰራዊት በዓለም አቀፉ የድንበር ኮሚሽን ከተወሰኑለት አካባቢዎች አልፎ በርካታ ቀበሌዎችን ተቆጣጥሮ እንደሚገኝና ዛላምበሳ ከተማም በኤርትራ ሰራዊት ቁጥጥር ስር እንደሆነች እንዲሁም በርካታ ነዋሪዎችም ወደ ጉሎ መህዳ ወረዳ እንደተፈናቀሉ ዋዜማ ከቀናት በፊት መዘገቧ ይታወሳል። የኢትዮጵያ አየር መንገድ በተያዘው ወር ለሚከበረው ኢሬቻ በዓል ጥሪ የተደረገላቸው የኦሮሞ ተወላጅ የዲያስፖራ ማህበረሰብ አባላት ከመደበኛው ክፍያ የ20% ቅናሽ ማድረጉን የኦሮሚያ ቱሪዝም ኮሚሽን አስታውቋል። አየር መንገዱ ቅናሹን ያደረገው ለደርሶ መልስ ጉዞ መሆኑን የገለጠው ኮሚሽኑ እንግዶቹ በሚኖራቸው ቆይታ በስካይላይት ሆቴል እንዲሁም በኢኮ ወንጪ ሎጅ ከ115 የአሜሪካን ዶላር ጀምሮ አገልግሎት እንዲያገኙ እድሉ መመቻቸቱን ገልጿል። ከቀናት በፊት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በየትኛውም የዓለም ጫፍ ያሉ የኦሮሞ ተወላጅ የዲያስፖራ ማህበረሰብ አባላት የዘንድሮውን የኢሬቻ በዓል ወደ አገራቸው መጥተው እንዲያከብሩ ጥሪ ማድረጋቸው ይታወሳል። በሥነ ሥርዓቱ ላይ ከ5000 በላይ የብሔረሰቡ ተወላጅ የዲያስፖራ አባላት ይገኛሉ ተብሎ እንደሚጠበቅም ተነግሯል። የዘንድሮ ኢሬቻ በዓል መስከረም 25ና 26 2017 ዓ.ም በፊንፊኔና ሆራር ሰዴ በተከታታይ ይከበራል። የኢትዮጵያ ዶሮ አርቢዎችና አቀነባባሪዎች ማህበር በዶሮ መኖ ላይ የተጨማሪ እሴት ታክስ ክፍያ በመጨመሩ በዘርፉ የተሰማሩ አምራቾች ከባድ ኪሳራ እንደገጠማቸውና ከገበያ ለመውጣት እየተገደዱ እንደሆነ መናገሩን ሸገር ዘግቧል። መንግስት በዶሮ መኖ ላይ ተጨማሪ እሴት ታክስ መጨመሩ የመኖና የማምረቻ እንዲሁም የእንቁላል ዋጋ እንዲጨምር ማድረጉን ማህበሩ እንደገለጠ ዘገባው አመልክቷል። በዶሮ መኖ ላይ ተጨማሪ እሴት ታክስ ከመጣሉ በፊት በገበያ ውስጥ የእንቁላልና የዶሮ ምርት ከፍተኛ እንደነበር ማህበሩ ገልጧል ተብሏል። ከውጭ የሚገቡ የዶሮ ማቀነባበሪያ ግብዓቶችን ለማስገባት የውጭ ምንዛሬ እጥረት እንዳለ እንዲሁም ለግብዓትነት የሚውለው የበቆሎ ምርት አቅርቦት እጥረት እንዳጋጠመው መስማቱን ዘገባው ጠቅሷል። በአገሪቱ የተለያዩ ክፍሎች ባሉ የጸጥታ ችግሮች ሳቢያም የተመረቱ የዶሮ መኖዎችን ለማጓጓዝ መሰናክል እንደሆነም ተገልጧል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።